መተንፈስ በጣም ወዳለሁ። ንጹህ አየር ወደ ውስጥ፣ የተቃጠለ አየር ወደ ውጭ፣ ኦክሲጅን ወደ ውስጥ፣ ካርቦን ዳይኦክሳይድ ወደ ውጭ። ደስ ይላል። ንጹህ አየር ከሳምባ ወደ መላው ሰውነት በመሰራጨት ምግብ እንዲቃጠል ይረዳናል። ወደ ውጭ የምንተነፍሰው አየር ደግሞ የተቃጠለ አየር ይባላል። We breathe in oxygen and breathe out carbon dioxide. እሺ ልጆች፣ በጣም ጥሩ። ደህና ሁኑ ልጆች።